አዳም ልኮ ነበር የማመልከው እዛ አምልኮ ቤት ወሰንጋላም ይባል አምላክ አለ አዳልሞቲም ይባል አምላክ አለ ኦፋ ቡኮና እናቴ ተቆላሽ ምትባል ያውሊዎች እናት ምትባል አምላክ አለች ከአንድ ወንድ ጋር ተኝቼ ያመጣሁትን ገንዘብ መልሼ ለሱ ነው የምሰጠው። ልጄ ዳቦ መግዣ ስታጣ ልብሴን ከሻንጣ እያወጣሁ እሸጥ ነበር። እስቲ ለልጅሽ እንኳን አላለኝም። ይሄ የውሸት አባት ነው። ገላዋን እያሸጥኩ ገላዋን ታሸጣት ነበር። አሁን ያለ እኔ ግብር። አዎ እኛ እኮ ጠንቋይ ቤት ገላችንን ሸጠን ግብር ሲባል እኔ ላይ ብዙ ነገር ይመደባል። ሁለት ባለ አምስት ሌትር ዘይት ይመደብብኛል። በርበሬ ኩንታል ይመደብብኛል። ያንን ማረገው ገላዬን ሽጬ ነው። የናዝሬቱ ኢየሱስ እኮ እንዲሁ በነፃ እዚህ ደጅ ግን ስመጣ ቻናሉን አይቼ ነው የመጣሁት። ያ ሁሉ የነበረ ቀንበር የወሰንጋላ የአዳል ሞቲ የተኮላሽ የኦፋ ቡኮ ኮተት ተወጋ። በናዝሬቱ ጌታ በኢየሱስ ይቀቃትና እዚህ ቤት ትልቅ ጌታ አለ። ቀንበርን የሚሰብር አምላክ አለ። እኔን ከአውሬው መንጋጋ ነጥቆ ያወጣኝ የናዝሬቱ ኢየሱስ እዚህ ቤት አለ። እባካችሁ እናንተም ካላችሁበት ነገር ኑና ተፈወሱ፣ ኑና ተፈወሱ። እና ነቢይ ደረሰ ጋር ትልቁ ኢየሱስ አለ። እንደምን ዋላችሁ እግዚአብሔር ሰዎች? የእግዚአብሔር ስሙ ይባረክ። ፍለፊታችሁ በህይወት ስላቆመኝ ስሙ ይባረክ። ይሄን ጌታ ቆማችሁ ያጨበጨባችሁ ለልያላችሁ አመስግኑልኝ። ተባረኩ። ስሜ አማረች ይባላል። የመጣሁት ከአቃቂ ነው። እና በአዳም ልኮ ነበር የማመልከው። ባልም ነበረኝ። አብረን እናመልክ ነበረ ከባሌ ጋር። እዛ አምልኮ ቤት ወሰንጋላም ይባል አምላክ አለ፣ አዳልሞቲም ይባል አምላክ አለ፣ ኦፋ ቡኮና እናቴ ተኮላሽ ምትባል ያውሌዎች እናት ምትባል አምላክ አለች። እዛ የሄድኩት እኔ ሰው ይዞኝ ነው። ማን ነው ስምህ? ወሰንጋላ። ወሰንጋላ። ኦኬ። ስንት ናችሁ? ተኮላሽ አለች። ተኮላሽ ሌላ አብራችሁ አለ እንጂ ማን ነው? ኦፋ ቡኮስ። ኦፋ ቡኮስ። ኦፋ ቡኮ። ኦፋ ቡኮ። ደሞ ሰው ነው ሰራው። ኦፋ ቡኮ ባለሳንጃ ባለሎቲ ነው። ባለሳንጃ ባለሎቲ። ጠልጣላ ዳልሞቲ ደም ጠማተኛው ደሞ አልጠጣ ነበርኩ። ዛሬ ጓደኛ ነበረኝ፣ ባል አለኝ፣ እኖራለሁ። ጥሩ ኑሮ ነበር የምኖረው እያለ ባሌ ከዛ ህይወት ሸርተት ሲል እንዳይሆን አድርጎት ጆሮውን ደፍኖት አይኑን አጥፍቶት እኔ ይሄ አምላክ ነው ብዬ የምንበረከክለት የነበረው የውሸት አባት ባሌን ገደለው። ባሌን ከመግደሉ አልፎ ደግሞ እኔ ሀብታም እንደሆን ነው አንተ ጋር የመጣሁት ብዬ ስጠይቀው አንቺ ሀብታም የምትሆኚው ገላሽን በመሸጥ ነው አለኝ። ገላዬን እየሸጥኩ ለእኔ ሳይሆን የምበላው ለሱ ነበረ። 8 ዓመት ሙሉ ገላዬን እያሸጠኝ ገላዋን እያሸጥኳን ነበርኩ። ገላዋን ታሸጣት ነበር። አሁን ያለ እኔ ግብር። ለአንተ ክብር ግብር ግብር ግብር። አዎ። መች ቀን ነው የምታወጣት? ሰኔ ላይ ታወጣት አለ። እና ከወንድ ጋር ታስተኛት አለ እንዴ? በደንብ ነው። ግብር ነው ለአንተ። አሁን አሳ ምንም ሳበላ በባዶ ወዶ። ማን ነው ስምህ? ወሰንጋላ። ወሰንጋላ። ኦኬ። 8 ዓመት ማለት ቀላል አይደለም፣ ከባድ ነው። ጠዋት
የማመጣውን ብር ሰጥቼው ከሆነ መተኛት አልችልም። ስልክ ከተደወለልኝ ተመልሼ ሄጄ ካንዶ እንደጋ ተኝቼ ያመጣውን ገንዘብ መልሼ ለሱ ነው የምሰጠው። ልጄ ዳቦ መግዣ ስታጣ ልብሴን ከሻንጣ ያወጣው እሸት ነበር። እስቲ ለልጅሽ እንኳን አላለኝም። ይሄ የውሸት አባት ነው። የእውነት አባት የናዝሪቱ ኢየሱስ ነው። የእውነት አባት የናዝሪቱ ኢየሱስ ነው። ምንም የማይፈልግ ኢየሱስ የተባረከ እንዲሁ በነፃ የሚፈታ የሚታደግ አምላክ፣ የወደቀን የሚያነሳ፣ የተጣለን የሚያነሳ፣ ከትቢያ የሚያነሳ የናዝሪቱ ኢየሱስ ነው። ሰው አይደለም። ሰው ከንቱ ነው። እኔ ለሰው ነበር ስሰግድ የነበረው አምላክ ነው ብዬ በመጋረጃ ለተሸፈነ ለሚያጓራ ሰው አለማውቅ ጨለማ ውስጥ ነበርኩ። ከዛ ከ8 ዓመትም እንደዛ ያረጋኝ በጌታ ሆኜ 2 ዓመት ቆየው። በየሄድኩበት ቸርች መንፈሱ ይጮሃል፣ የቃል ኪዳን ልጄ ናት፣ የገቢ ምንጭ ናት፣ ልቀቋት እያለ አገልጋዮቹ አረ እንዴ ያለ ነው ይሉኛል። ስነሳ ከወደኩበት ስነሳ ታዲያ እኔ እንዴ ላርገው ላቸዋለሁ። እኔ ምንም ማቀው ነገር የለም በዛ ሰዓት። አሁንም ሌላ ቸርች ሲሄድ ይጮሃል፣ አሁንም ድጋሚ ሌላ ቸርች ሲሄድ ይጮሃል አሉኝ ጓደኞች እዚህ ውስጥ ምስክር። እዚህ ደጅ ግን ስመጣ ቻናሉን አይቼ ነው የመጣሁት። አማረች የምትባል ሴት ላይ የእግዚአብሔር ሰው ነቢይ ደረሰ ትንቢት እያወጣ አሜን፣ ይሄማ የኔ ነው አልኩ። ስሜ አማረች ነው። አሜን ስል አሜን ባልኩኝ ሳምንት እዚህ መጣሁ። በመጣው ሳምንት ያ ሁሉ የነበረ ቀንበር የወሰንጋላ የአዳልሞቲ የተኮላሽ የኦፋ ቡኮ ኮተት ተወጋ። በኢየሱስ ስም ተጣለ። በናዝሪቱ በኢየሱስ ስም ገደል ገባ። ከኔ ላይ ተራገፈ። በላሁን በናዝሬቱ ጌታ በኢየሱስ ስም ይገጋትና አው ሄድ ፍሪ። በዛ ቸርቾኛ እንኳን በሰፈሬ ላይ ባለ ቸርች ያመለኩ በራብ ይቀጣይ ነበር ወደሱ እንድመለስ መልሼ ገላይን እንድሸጥ። እዚህ መሃል አለች ጓደኛዬ፣ አይቻልም አይሆንም፣ አንቺም ልጅሽም አትራቢም፣ መልሶ እዛ ውስጥ ሊከትሽ ነው ስትል ታዲያ ምን ልብላ ስላት አይሆንም እያሉ መሰረት ታቦር የምትባል ጓደኛ አለችኝ፣ በጌታ ናት። እዚህ ጋርም ሰሚራ የምትባል እህት አለችኝ። እነሱ ናቸው እየደገፉኝ አይሆንም ብለውኝ እዚህ ቤት ሰሚራ የምትባል እህቴ ይዛኝ መጣ። ቀንበሬ ተሰበረ። አሜን በሉልኝ። ያንሰዋል። ኢየሱስ ጌታ ነው። አሜን በሉልኝ። ለዚህ ጌታ ያንሰዋል። እልል በሉልኝ። ያንሰዋል። እና ነቢይ ደረሰ ጋር ትልቁ ኢየሱስ አለ። ፈውስ የሚሰጥ ጌታ አለ። የተጣሉትን የማይረሳ አምላክ እዚህ ቤት አለ። እናንተ ብቻ እመኑ። ልባችሁን ክፍት አድርጉ። እግዚአብሔር በእኛ ላይ ይሰራል። እግዚአብሔር ይችላል። እግዚአብሔር መመገብ ይችላል። እኔ አሁን ስራ የለኝም እኮ የነቢይ ደረሰ አምላክ ቃል አውጥቶ ላይ ያለው መርገም ሲወጋ እርቦኝ አቅም አመስግኑልኝ። እና እዚህ ቤት ኢየሱስ አለ። ለምናደርገው ለእግዚአብሔር ቤት ለእግዚአብሔር የምናደርገው ነገር ሁሉ ትንሽ ነው። እኛ እኮ ጠንቋይ ቤት ገላችንን ሸጠን ግብር ሲባል እኔ ላይ ብዙ ነገር ይመደባል። 2 ባለ 5 ሊትር ዘይት ይመደብብኛል። በርበሬ ኩንታል ይመደብብኛል። ያንን ማረገው ገላዬን ሽጬ ነው። ገላዋን ታሸጣት ነበር። አሁን አለ እኔ ግብር ግብር ግብር። አዎ መች ቀን ነው የምታወጣት? ሰኔ ላይ ታወጣታለ። እና ከወንድ ጋር ታስተኛታለ እንዴ? በደንብ ነው። የናዝሪቱ ኢየሱስ እኮ እንዲሁ በነፃ እንዲሁ በነፃ አሜን በሉ። እንዲሁ በነፃ እኮ ነው የሚፈታው። ጉቦ ማይፈልግ የናዝሪቱ ኢየሱስ ብቻ ነው። ጉቦ ማይፈልግ የናዝሪቱ ኢየሱስ ብቻ። ስሙ ይባረክ። አጨብጭቡ ደግማችሁ ለዚህ ጌታ። ክብር ለጌታ ይሁን። አሜን። እህታችን እንደሰማችኋት ይሄ ተኩላሽ የሚባለው መንፈስ እስቲ ያየ ሰው ስንት ነው? እዚህ አኖይንቲንግ ቲቪ ላይ ያየ ሰው እጆቻችሁን አንሱ እስቲ፣ እጃችሁን አሳዩ። አዎ በደንብ ታቋታላችሁ ኦልሞስት። ክብር ለጌታ ይሁን።
አሁን አንድ ሚስጥር ልነግራችሁ ነው። ይሄ መንፈስ በነገራችን ላይ በቤተ ክርስቲያን እግዚአብሔር አምላክ በእውነት እየሰራ ከሆነ አጋንንት ያስወጣል እንጂ አስጮህ አይሄድም። አሜን። የቤተ ክርስቲያን የእግዚአብሔር ሰዎችም አገልግሎት አጋንንት ማስጮህ ሳይሆን ማስወጣት ነው። እንደምታውቁት አጋንንት የትም ነው የሚጮኸው። በዶቃ ያስጮሁታል፣ ቡዳ ቤት ያስጮሁታል፣ እዛኛው ሃይማኖት ያስጮሁታል። ቁም ነገሩ ግን መጮህ አይደለም። ምን ማለት ነው? ማውጣት ነው። አጋንንቱ ካልወጣ ስራውን መቀጠሉ አይቀርም። እግዚአብሔር ግን እዚህ መጣ፣ አጋንንቱን ነቀለው። አሁን እንደምታዩት አይደላችሁም። ኢየሱስ ክርስቶስ የተባረከ ይሁን። መንፈሱ ግን የሚገርመው ነገር እሷን ያ ሰው ላይ የተቀመጠው መንፈስ ከማስመለኩ ባሻገር አሳይመንት ሰጥቷታል። የቤት ስራ ገላዬን ነው የምሸጠው ማለት የፕሮስቲቲዩት ወይም የሴተኛ አዳሪነት ስራ ማለት ነው። ለስምንት ተከታታይ አመት ደግሞ እኮ ራሷን አሽጧት ኦር ደግሞ ይሄንን እርኩሰት አሰርቷት ገንዘቡን እንኳን አትጠቀምም። የሰራችበትን ወስዳ ለሰውየው ነው የምትሰጠው። ባሪያ አድርጎ ነበር የሚጋልባት። የሚገርም ነው። ይሄ አንደኛው ዳይሬክሽን ነው። ሁለተኛው መልኩ ደግሞ መንፈሱ ሲናገር ሰምታችሁ፣ ከሷ ጋር የተኛ ወንድ ባለትዳር ሊሆን ይችላል፣ ትዳር የሌለው ሊሆን ይችላል፣ ውሻ አድርጎ ነው የሚያስከትለው። አሁን ብዙ ሰው ከሆነ ሰው ጋር ተኝቶ ሲነሳ በዛው የሚቀር ይመስለዋል። ይዞ የሚነሳው ነገር አለ ከተኛበት መኝታ ላይ። እንዲህ አይነት መንፈስ በተለይ ያገኘው ሰው ማን ምን እንዳለበት ስለማይታወቅ፣ እንዲህ አይነት እርኩሰት ያለበት ሰው ጋር ተኝቶ የተነሳ ወንድ ሁሉ ቤቱ ሲገባ ያንን ይዞ ነው የሚገባው። ቤቱ ከዛ በኋላ በቃ አለቀለት። እግዚአብሔር ግን እሷን ሲፈታ ለስምንት ዓመት ከእሷ ጋር የተኙ ሰዎችን ነው እግዚአብሔር አምላክ የሚጎበኘው። አሜን አትሉም? ታዲያ እግዚአብሔር አምላክ ስሙ ይባረክ። ለጌታ ለኢየሱስ ክርስቶስ ክብር አምጡ፣ እልልታ አምጡ፣ ጭብጨባ አምጡ። ኢየሱስ የተባረከ ይሁን። ይህንን መንፈስ የወጋላት ጌታ የተባረከ ይሁን። አሜን አሜን። ጌታችን መኖሪያ የዘላለም አምላክ እግዚአብሔር ነው ተብሎ ተጽፏል እንጂ የሰው መኖሪያ የምድር ስራ አይደለም። እግዚአብሔር አምላክ ገና ትልልቅ ነገር ይሰጣታል። ያ መንፈስ አዙሮ እንደገና ያንን ስራ ላይ ያስጀምር። እዛ ቢያሟርት ዛሬ ቃል እናወጣለን፣ ሟርቱ ወደ ራሱ ይመለሳል። አሜን። እናንተ እጆቻችሁን ዘርጉ፣ በጌታ በኢየሱስ ስም በሉ። አሜን። የሟርተኞች ሟርት በሉ፣ ወደ መጣበት በሉ። አሜን። ተመለሰ። አሜን አሜን አሜን። ለጌታ ለኢየሱስ ክርስቶስ ሰውን ባዶ ከሚያረግ ነገር የመጀመሪያው ነገር ዝሙት ነው። ሰይጣን ሰዎችን ትልልቅ ኪሳራ ከሚያመጣበት የመጀመሪያው መንገድ 99.9% ዝሙት ነው። ለዚህ ነው እግዚአብሔር ቃል የሚናገረው አታርጉ እንኳን አይልም፣ ከዝሙት ሽሹ ነው የሚለው። 100 ሜትር ሲጆቻችሁን አንሱ። ሰውነቴ በሉ የእግዚአብሔር ቤተ መቅደስ ነው ብሎ እስኪ አሜን። እግዚአብሔር የተባረከ ይሁን። ጌታችን ጌታ ኢየሱስ ክርስቶስ ይባርክሽ። እግዚአብሔር አምላክ ስሙ የተባረከ ይሁን። እዚህ ቤት ፈውስ አለ። እዚህ ቤት ትልቅ ጌታ አለ። ቀንበርን የሚሰብር አምላክ አለ። እኔን ከአውሬው መንጋጋ ነጥቆ ያወጣኝ የናዝሪቱ ኢየሱስ እዚህ ቤት አለ። እባካችሁ እናንተም ካላችሁበት ነገር ኑና ተፈወሱ፣ ኑና ተፈወሱ። ነቢይ ደረሰንም እግዚአብሔር አምላክ ይባርከው። ዘመኑ ይባረክ፣ ዘሩ ይባረክ፣ ይለምልም። ከጎኑ ሁኑ የእግዚአብሔር ሰዎች። የምነግራችሁ ነገር ቢኖር ካላችሁ ነገር ላይ ዝሩ። እግዚአብሔር እጥፍ ያመጣል እንጂ አያሳንስም። እጥፍ ይሰጣል እንጂ አያሳንስም። እግዚአብሔር ያከብራል እንጂ ዝቅ አያረግም። ለቸርች አድርጉ ለምትባሉን ነገር ደስ ብሏችሁ አድርጉ። እግዚአብሔርም ደስ ብሎት ወደ እናንተ ይመጣል።
ስትሰጡ እግዚአብሔር ጥፉን ይዞ ይመጣል። አንድ ቸርች ሊሰራ ሲል ለኛ ነው፣ ለኛ መፈወሻ ነው፣ ለኛ መዳኛ ነው፣ እኛ እንዳንንገላታበት ነው፣ እኛ በስነ ስርዓት አምልከን ጌታን አክብረን እንድንወጣ ነው። ስለዚህ ለእግዚአብሔር ቤት አድርጉ ስትባሉ ደስ ብሏችሁ አድርጉ። ስጠኝን ሰጣለን በሉ። እግዚአብሔር ይሰጣል፣ ከማያልቅ በረከቱ ይሰጣል። ስላዳመጣችሁኝ እግዚአብሔር ይባርካችሁ። ተባረኩ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እታችን አንድ ጥያቄ ጠይቃለሁ። መቼም አጋንንቱ ውስጡ ያለ ራሱ ይመራል። ሂጂ ነው። ትላንት ሄደሽ ቢሆን ዛሬም ድገሚ ነው። ያ መንፈስ ካንቺ ከወጣ በኋላ እስቲ ምንድነው የሆነው ነገር? ማለት ያው ሌላ ቸርች በሚጸልይልኝ ሰዓት ሂጂ መልሰሽ ጠጪ ቃሚ ሲጋራ አጭሺ ይለኝ ነበረ። ፓኬት ሲጋራ ሮዝማን አይበቃኝም መልሰሽ አጭሺ ይለኛል። እንዴ እዛ ተጸልዮልኝ እንዴት ነገር ይሆናል ልልና ደግሞ ሌላ ቸርች ሄዳለሁ። ሌላም ቸርች ሲሄድ እንደዛው ነው። በቃ እንደ በፊቱ ዝሙት ስሪ ነው የሚለኝ፣ ጠጪ ነው ቃሚ ነው የሚለኝ። ምንም ነገር ግን እዚህ ቤት ከመጣው በቃ የነቢይ ደረሰን ቻናል ማየት ነው፣ መጽሐፍ ቅዱስ ማንበብ ነው። ጨው ነው ትንሽ ጠብ እያረኩ ውሃ ውስጥ የኢየሱስ ደም እያልኩ ስጠጣ እንደ እምቦሳ እያገሳው ነው ሙለው። እንኳን ሌላ ነገር ላስብ ምንም ነገር አስቤ አላቅም። እንኳን ዝሙት ምንም እዚህ ደጅ ከመጣው ኢየሱስ ክርስቶስ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ ስጡ። እግዚአብሔር አምላክ የተባረከ ይሁን። ያዳናት ጌታ ኢየሱስ ክርስቶስ ነው። እያጨበጨባችሁ የታችንን ሸኘዋል። ተባረከ የታችን። እግዚአብሔር ይባርክሽ። ሃሌሉያ። እንደዚህ ነው አምራ የመጣችሁ። የሚገርም ነው የዛን ቀን የነበረችውና አሁን በጣም ይለያያል። እስቲ እንደገና ለጌታ ለኢየሱስ ክርስቶስ ውበት ለሚሰጥ ለሚያሳምር ጌታ እልልታና ጭብጨባ አምጡ። ክብር ለጌታ ይሁን። ባዳም ልኮ ነበር የማመልከው። እዛ አምልኮ ቤት ወሰንጋላም ይባል አምላክ አለ፣ አዳልሞቲም ይባል አምላክ አለ፣ ኦፋቡኮና እናቴ ተኮላሽ ምትባል ያውሌዎች እናት ምትባል አምላክ አለች። ወሰንጋላ ኮላሽ አለች፣ ተኮላሽ ያስፋቡኮስ ኦፋቡኮ ባለሳንጃ ባለሎቲ ነው። ባለሳንጃ ባለሎቲ አላዳልሞቲ ደም ጠማተኛው ደሞ ልጠጣ ነበርኩ ዛሬ ደሞ ልጠጣ። እኔ ለሰው ነበር ስሰግድ የነበረው አምላክ ነው ብዬ በመጋረጃ ለተሸፈነ ለሚያጓራ ሰው ገላዬን እየሸጥ ለእኔ ሳይሆን የምበላው ለሱ ነበረ። 8 ዓመት ሙሉ ገላዬን እያሸጠ ከአንድ ወንድ ጋር ተኝቼ ያመጣሁትን ገንዘብ መልሼ ለሱ ነው የምሰጠው። ልጄ ዳቦ መግዣ ስታጣ ልብሴን ከሻንጣ እያወጣው እሸጥ ነበረ። እስቲ ለልጅሽ እንኳን አላለኝም። ይሄ የውሸት አባት ነው። ገላዋን እያሸጠ ገላዋን ታሸጣት ነበር። አሁን ያለ እኔ ግብር። አዎ እኛ እኮ ጠንቋይ ቤት ገላችንን ሸጠን ግብር ሲባል እኔ ላይ ብዙ ነገር ይመደባል። 2 ባለ 5 ሊትር ዘይት ይመደብብኛል፣ በርበሬ ኩንታል ይመደብብኛል። ያንን ማረገው ገላዬን ሽጬ ነው። የናዝሬቱ ኢየሱስ እኮ እንዲሁ በነጻ እዚህ ደጅ ግን ስመጣ ቻናሉን አይቼ ነው የመጣሁት። ያ ሁሉ የነበረ ቀንበር የወሰንጋላ የአዳል ሞቲ የተኮላሽ የኦፋ ቡኮ ኮተት ተወጋ። በናዝረቱ ጌታ በኢየሱስ ይገጋትና እዚህ ቤት ትልቅ ጌታ አለ። ቀንበርን የሚሰብር አምላክ አለ። እኔን ከአውሬው መንጋጋ ነጥቆ ያወጣኝ የናዝሪቱ ኢየሱስ እዚህ ቤት አለ። እባካችሁ እናንተም ካላችሁበት ነገር ኑና ተፈወሱ፣ ኑና ተፈወሱ። እና ነቢይ ደረሰ ጋር ትልቁ ኢየሱስ አለ። ቀናበል አራ ወሰንጋላ ወሰንጋላ ነህ። ኦኬ መቼ ነው የምትመለከው አንተ? መቼ
አርብ ሮብ እሁድ ያንተ ቀን ነው። ወሰን ወይ ቀጥበል ቀና ወሰን ጋላ ቀና በል አርብ ሮብ እሁድ እንዴት ነው መታረጋት? እስኪ ያሳየኝ እስቲ ልቀቆ ያሳየኝ እስቲ እህ ያው ወሰን እንዴት እንደሚያረጋት እስቲ እሺ ወሰን ወደኔ ዙር አዙሪው ወደኔ ልቀቀው እስቲ በጫት እኮ ነው እ በጫት ነው የምመለከው በምን በጫት በሰንደል አዎ ጫት ታስቀማት አለ አውና ሰንደል ታበላት አለ አዙሮ አሃ በጫት አሁን ማተውችኝ እኮ እ ጣለችኝ አሁን አዎ አርብ ሮብ እሁድ ያንተ ነበረች ትልቁ ሰውዬ ነኝ ነው ብላ እኮ ሄደች አሃ አመት ከምናምን ሆናት አሃ ገለዋን እያሸጥኳን ነበርኩ ገለዋን ታሸጣት ነበር አሁን ለኔ ግብር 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 አዎ መች ቀን ነው መታወጣት ሰኔ እ ሰኔ ላይ ታወጣት አለ እና ከወንድ ጋር ታስተኛት አለ እንዴ በደንብ ነው ግብር ነው ላንተ አዎ ናሳ ምንም ሳበላ በባዶ ሆዶ ማን ነው ስም ወሰንጋላ ኦኬ ጭፍራ አለ አብሮ የሚሰራ አለ ወይ ስንት ናችሁ? ተኮላሽ ምን እንደምትሰራው ስራ? የሴቶች ናት። እናት ነች? በከረሜላና በሙዝ ምገባ። አሃ በከረሜላና በሙዝ ተኮላሽ። ስራዋ ደግሞ እንዴት ነው እሷ? ጥፍር ቀለም ትወዳለች። ምን አረጋች? ሴቶች ምን ታረጋለች? ሴቶችንማ ወንዱን ራሱ ደም ነው የምታሸናው። ደም ታሸናዋለች። ደም ተኮላሽ። ደም አሃ ስለዚህ ካዳልሞቲ ጋር አብራችሁ ነው የምትሰሩት? አና ተኮላሽ ሌላ አለ ሌላ አብራችሁ አለ እንጂ ማን ነው? ኦፋ ቡኮ ደሞ ሰው ነው የሚሰራው። ኦፋ ቡኮ ባለሳንጃ ባለሎቲ ጠልጣላ ዳልሞቲ ደም ጠማተኛው ደሞ ልጠጣ ነበርኩ ዛሬ ደሞ ልጠጣ ኦኬ አመለጠች ስንት አይነስም ነው ያለው አመለጠች ኦፋ በቂ ተኮላ ብዙ ናችሁ ታዲያ አለቃችሁ ማን ነው? ዋናው ወሰን ነው እነ ተኮላሽን እነ ወፌን ይመራል። ኦኬ አሁን ሰዓታችሁ ኤክስፓየር ዳርጓል ተቃጥሏል። አረ ብዙ ነገር አለ። ብዙ ናችሁ? አረ ብዙ ያሃ ወይ እና ሴተኛ ዳር ታርጓታል። ወይ ሴተኛ ዳር እኮ አረኳት። አዎ 8 አመት ገለዋን እያሸጥኳት። እሺ እኔ ነበር ምበለው። አሃ እሷ ለልጇ ደግሞ ወጃ ያጣች። ስማ ከሷ ጋር የተኛውን ወንድ አንተ ምን ታረጋዋለህ? አንዴ ከተኛ በኋላ መሄዳለህ። እሺ ምን ያረጋል? ህይወቱን ምን ታረጋዋለህ? ህይወቱ አስደግሞበት ቆይዷል። አሁን ደግሞ ምን ታረጋዋቸዋለህ? ወንዶቹን በቃ እሷን እንዲሉ አረጋለሁ። እሷን እንዲሉ ብሩ ወደ እኔ እንዲመጣ ቤታቸውን እንዲተው ታረጋለህ? አዎና ትዳራቸውን እየበተኑ አዎና አንተን ይከተለዋል። አንዴ መውጋት ብቻ ነው ስራ አንተ። እኔ ብቻ መውጋት ነው። ሰምታችኋል? አንዳንድ ሰው ከሆነች ሴት ጋር ተኝቶ መነሳት ዝም ብሎ መሳሳት አድርጎ ነው የሚቆጥረው። ተኝተ ስትነሳ ግን ይዘህ የምትሄደው ነገር አለ። እነ ተኮላሽን ታገኛለህ ወይ ወሰንን ታገኘዋለህ። በዝሙት የሚገባ ነው። ተጠንቀቁ። በአኖይንቲንግ ቲቪ ቻናል የምታዩ ዝሙት አደገኛ የሚሆነው ይሄኔ ነው። ስለ ሰዎቹ አታቁም። ይኸው እንዲህ አይነት ሰው ያጋጥማቸዋል። በላሁን በናዝረቱ ጌታ በኢየሱስም ይቀቃትና ፍሪ እልልታ ጭብጨባ ለኢየሱስ ክብር። ሁላችሁም ውጡ። ታንክ ዩ ጂሰስ። ታንክ ዩ ጂሰስ። አቤት እጆቻችሁን አንሱ። ኦ በምስጋና በዝማሬ እገባለሁ ወደ ማደሪያ እገባለሁ። አንሳት ኢየሱስ ነፃ ወጣሽ። ተነሽ አይዞሽ። ተመልከቱ ያለችበትን ቦታ አታውቅም። ሎክ አይዞሽ። ገርሟታል ራሷ። ምንድን ነው እዚህ ጋር ያመጣኝ ብላ ተነሽ እቴ ነይ እዚህ ጋር ቁሚ አይዞሽ
ነይ ማን ነው ስምሽ? ፍሪል። አማረች። አማረች እኝ ነኝ ቀጥ ብለሽ ቆሚ እሱ ጋር። አማረች ከየት አገር መጣሽ? አማረች ካቃቂ። ካቃቂ አቃቂ ነው የምትኖሪው? አዎ። ኦኬ ኦኬ ኦኬ። እቴ ማን ነው እንደዚህ ያለበሰሽ እዚህ ጋር? ምንድነው የለበሰሽ? እንደዚህ ነው የመጣሽው? አራታይ አራታይ ይሄ ሽርጥ ያንቺ አይደለም? አራ ምን ሆነሽ ነው ታዲያ እንደዚህ ሆነሽ የመጣሽው? አ አማረች አይዞሽ። ከማን ጋር መጣሽ እዚህ? ከጓደኛዬ። ጓደኛሽ ማን ነው ስሟ? ሰሚራ። ሰሚራ ነይ። ውጪ ነው ያለችው? እዚህ ናት። ውስጥ ነች? ሰሚራ የት ነሽ? ነይ እስቲ ሰሚራ አጨብጭቡላለ። ሰሚራ ሰሚራ ሃሌሉያ ኢየሱስ ይባረክ። ሰሚራ ነይ እስቲ። ሰሚራ እዚህ ጋር ቁሚ ቁሚ። እሱ ጋር ምንሽ ነት? እሷ ጓደኛዬ ናት። እንዴት መጣችሁ? እኔ ነኝ እዚህ ትፈቻለሽ ብዬ አመጣሁ። እዚህ ትፈቻለሽ ብለሽ? አንቺ ጌታን ታውቂያለሽ? አዎ። ኦኬ። እኔ እዚህ ስመጣ አራተኛዬ ነው። እዚህ አራተኛሽ ነው? ጌታ ኢየሱስ ይባርክሽ። እኔ ራሴ ችግር ራሱ የሚፈታው እዚህ ነው እላለሁ ሁሌ። ያንቺ በኢየሱስ ስም ዛሬ ይፈታል። አሜን። እኔ የምልሽ አማረች ተኮላሽ ማነች? በፊት የሆነ የሚሄድበት ቤት ነበረ። ምን የሚባል? ወሰንጋላ የሚባል። ተኮላሽ እዛ አለች? እንዴት አለ? ሴት አምላክ ናት ተብላ ያው ተብላ በፊት ሄጂ ነበር። ትመለካለች? ትመለካለች። ተኮላሽ ወሰንጋላ አለ ደግሞ። ወሰንጋላ ምንድነው እዛ የሚሰጡሽ? ምንም አይሰጡኝም፣ ግን ያው ያልሆነ ነገር ውስጥ አስገብተኝ ነው። ምን አስገቡሽ? ለነሱ ምሰጥ። ምን ነበር የምትሰሪው? አይዞሽ አትፈሪ። እኝ እኔን ስሚኝ አማረች፣ አይዞሽ ስሚኝ። ሴተኛ አዳሪ እንድትሆኚ እ አያችሁ ሰው ወደ አይምሮ ሲመለስ ያፍራል፣ ያለቅሳል። ልክ አይደለማ፣ ግን እኮ እያረገችው ነው። እነ ወሰን እያሉ እነ ተኮላሽ እያሉ እዛ ሄደሽ ነበር። ጌታ ኢየሱስ ክርስቶስ ዛሬ ነጻ አውጥቶሻል። ከዚህ በኋላ እነኚህ መናፍሶች አንቺ ላይ አይሰሩም። ሰው ትሆኛለሽ። አሜን። ከዚህ በኋላ እንዲህ አይነት እርኩስ ነገር እንዳታደርጊ እሺ። ጌታ ኢየሱስ ክርስቶስ ተኮላሽን፣ ወሰንጋላን፣ ያ ወፍ የሚባለው ሌሎቹንም እግዚአብሔር አምላክ ከላይሽ ላይ ነቅሎ አስወጥቷል። ተፈተሻል። እንኳን ደስ አለሽ በይና እቀፊያት ሰሚራን ጓደኛሽን። ኢየሱስ የተባረከ ይሁን። ሎክ ሎክ። ለጌታ ከፍ ያለ ልልታና ጭብጨባ አምጡ። ማካ ዲያቦስ ይክላ አበሳየ አስወገደው ከኔ አስወገደው ከኔ እንዳመልከው በቀረው ዘመኔ በቀረው ዘመኔ እፍታ ብሎ አንድ ፈቶኛል። ከእንግዲህማ ማን ይዘኛል? ኢየሱስ ይባረክ። ሰሚራ ችግር የሚፈታው እዚህ ነው ብለሻል አይደል? ያንቺ ችግር በጠቅላላ የእግዚአብሔር እሳት አሁን ይበለዋል። እሺን እዚህ ላይ አርግ እስቲ። ያዛት አበሳዬን አስወገደው ከኔ አስወገደው ከኔ ነቀፋዬን አስወገደው ከኔ አስወገደው ከኔ። ሃሌሉያ። አማረች ተነሺ ተነሺ፣ ኢየሱስን አመስግኚ እስቲ። ለአማረች አጨብጭቡላት። ሉክ እንዴት እንደምታለቅስ ተመልከት ተመልከት። ህይወቴን ሰራው ዳግም እኮ ኢየሱስ። ኢየሱስ ይባረክ። አዎ ህይወትሽ ተሰርቷል። ተነሺ እህቴ። ኢየሱስ ክርስቶስ ድንቅ አምላክ ነው። አሜን ትላላችሁ? እውነት ነው። ኢየሱስ ምንድን ነው? ድንቅ ጌታ ነው። ሃሌሉያ። አማረች አይዞሽ። ኢየሱስ ክርስቶስ እንደ ወንድም፣ እንደ አምላክ፣ እንደ ጌታ፣ እንደ አባት ነው ላንቺ። ህይወትሽ ይቀየራል። ከዚህ በኋላ አንቺ የትላንቷ አማረች አይደለሽም። አሜን። ተለውጠሻል። አሜን። ሆኖልሻል እህቴ። አሜን። ሰሚራ ደስ እያለሽ እዚሻት ሂጂ። ተሳክቶልሻል። እንዳልሽው ሆኖላታል። የእግዚአብሔር ልጅ ኢየሱስ ይባረክ። በመላው ኢትዮጵያ ያላችሁ እንዲሁም ከኢትዮጵያ ውጪ ያላችሁ ዘራችሁን ለመዝራት የቤተ ክርስቲያኒቷን አካውንት በመጠቀም እንደሚከተለው መዝራት ትችላላችሁ። የምታስገቡበት አድራሻ የተቀቡ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን ብላችሁ በሚከተለው የባንክ አማራጮች መጠቀም ትችላላችሁ። በኢትዮጵያ ንግድ ባንክ 100 200 5 7 4 0 4 5 በአቢሲኒያ ባንክ 1 4 3 4 8
7008 በብርሃን ባንክ 2500180004825 በአዋሽ ባንክ 0130409156600 ብላችሁ በእነዚህ የተለያዩ የባንክ አማራጮች ዘራችሁን መዝራት ትችላላችሁ። በፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።